ኛውን ፍጹም ቁጣት ምት ደግሞ አንተ ነህ ለመምታት ኃላፊነት ነው የወሰድከው። ስሜት እንዴት ነበር በዛ ሰዓት? ያው ስሜቱ ያው ትንሽ ቀድሞ ከኔ ጋር የሰራ በረኛ ስለሆነ ትንሽ ስጋት ነገር ነበረ፣ ግን ያው ጠበቅ አድርጌ ስለመጣሁ እንደሚገባ እርግጠኛ ነበር። አብሮ መስራት ሚስጥር ለማወቅ ረድቷል? አንዳንዴ ያው ትሬኒንግ ላይ ብዙ ጊዜ የምሰራቸው ከሆነ እንደዛ አይነት ነገር ሊያጋጥም ይችላል። የመጀመሪያው ዙር ላይ ጥሩ የሚባል ውጤት 25 ነጥቦችን ይዛችሁ አጠናቃችኋል እና እንደ ቡድን ምን አይነት ጥንካሬ ይሰጣችኋል? ለሁለት ጥሩ የሚባል ጊዜ አሳልፈናል ብያለሁ። ምክንያቱም ከስድስቱ ጨዋታ አንድም የተሸነፍንበት ጨዋታ የለምና ትንሽ በጣም የሚያስደስት ነገር ነው። ማለት ካለንበት ጥረት ከፍ ብለን መምጣታችን ደስ ይላል። ቅጽል ስም አለክ? ማን ነው ቅጽል ስም? አዎ ኦዚል ነው የሚሉኛ። ኦዚል መባል ፓሶችክ ላይ የጨዋታ እንቅስቃሴ ላይ ቢሉኝም ችግር የለውም። ላይ ተመረጉታ ከልብ አመሰግናለሁ።